ምን አሳባለክ በዛሬ ፍርድ ላይ ምን አሳባለክ? አሳይማ እግዚአብሔር መስከን ነው። እንግዲህ እግዚአብሔር ምን ተመራል? ከመንገዱ ምን ተመራል? ከፍርድ ቤቱ ምን ተመራል? መንገዱ የተማርኩት ነገር ያው በጣም ችግር እንዳለ አውቃለሁ። ስለዚህ ራብ አለ፣ ስቃይ አለ፣ ገንዘብ መክሰር አለ፣ ሞት አለ፣ በጣም አስቸጋሪ ነገር አለ። ስለዚህ እኔ ያው እግዚአብሔር በትንሹ በጥቂቱ አስተምሮኝ ያው ጠንክሬ ገሬ ላይ እንዲሰራ ሌሎችንም እያበረታታው እንዲሰራ እና ሌሎች እንዳይወጡ ህገወጥ መንገድ እንዳይወጡ ትምህርት ምሳሌ ይሆናለሁ። ያው አንደኛ እግዚአብሔር እያመሰገንኩ በወጥቼ በወጥ መመለስ በጣም እኔ ትልቅ እድሌ ነው። እግዚአብሔር በጣም አመሰግናለሁ። አንተ አሁን ከከምባታ ነው የመጣከው? ሩቅ ጊዜ ነው ከምባታ በዚህ መንገድ ሄዶ ሳውዝ አፍሪካ የገቡ አሉ። አሁን ለምሳሌ እናንተ አካባቢ ከምባታ የውጪ መሄድ ሁኔታው እንዴት ነው? ኢንፎርሜሽንስ እንዴት ታገኛላችሁ? መንገድ ላይ ሰው እንደሚያዝ ሰው እንደሚራብ ይሄንን ታውቃላችሁ? አሁን ብዙ ኢትዮጵያኖች ታንዛኒያ ላይ ይታሰራሉ። እዚህ ላይ ኢንፎርሜሽን አላችሁ? አይ ኢንፎርሜሽን በጆሮ እንሰማለን። አንበቀበሌ ደረጃ በቃ ከለ አንበቀ 3 ዓመት 4 ዓመት ታስሮ እስመለስ እንሰማለን እና አለን። ያው ትምህርት ስንማር የሆነ ጓደኞች ነበሩ። እነዛ ጓደኞች የት ሄዱ ስንል ያው መንገድ ላይ ወጥተው ነበር። ከዛ ቆይቶ ስመለስ ያው ሰላም እንላለን። ግን አብዛኛው ጊዜ ብዙ ሰው ይገባል። እውነቱን ብናገር ከምባታም ከቀድያማ እዛው ሀገር ነው ማለት በቃ። ስለዚህ ትንሽ ከምባታ ይሄዳል፣ ግን አብዛኛው ይታሰራል። ከመቶ ቢያንስ እውነቱን ብናገር ከመቶ 95% ይታሰራል፣ 5% ይገባል። ቢያንስ ከመቶ 50-40% ደግሞ ይሞታል፣ መንገድ ላይ ይሞታል። ይህንን ታውቃለች ማለት ነው? አገር ቤት ሆናችሁ? አገር ቤት በእርግጥ አሪቀን እናያለን፣ ግን እድር ከእድር ይበልጣል በማለት ሰው ተነስቶ ይመጣል። እድር ከእድር ይበልጣል በማለት ለዛ ሆነ ነው። አሁን ለምሳሌ ሰው ምኞቱ ውጭ ሀገር መሄድ ነው፣ ሳውዝ አፍሪካ መሄድ ነው። ምንድን ነው ብትል አንተ ለወጣቶች ምን ምክር አለ? ከዚህ ላይ ያው እዚህ ላይ ያው የሳጎር ሰው ነው መቼም። ስለዚህ ከመቶ 5% ወይ 1-3 ሰው ሲሻገርና ወይ ሲሳካ እኛ ያን ችግር ያን ነገር ማየት የለብን። በእርግጥ ሀገራችን ሰርተን መኪና ማግዛት፣ ጥሩ ቤት ማስራት፣ ለሌላ ማትረፍ እንችላለን ከሰረን። ዋናው ስራ ነው፣ የትም እዛም እዚህ ስራ ነው። ስለዚህ ያው ሰው የሰው ጋር ሄዶ ከመሞት እዛ በሽጉጥ ከመሞት እዚህ በገሩ በመፍቶ እየወጣ እየገባ እየሰራ ቢኖር ይሻላል። ለነዛ ትምህርት እንሆናለን፣ ትምህርት ይሆናል። አሁን እንግዲህ እናንተ 12ቱን ፍርድ ቤቱ ወደ ሀገር እንድትመለሱ ትዕዛዝ ተሰጥቷል። ወደ ሀገር ትመለሳላችሁ። ወደ ሀገራችሁ በሰላም ስትመለሱ ሌሎቹንም ምከሩ። ይህ መጨረሻ ህይወት አይደለም። ስቃይ ለሁለት ወር ቤት ውስጥ አሳልፋችኋል። ያንን ስቃይ ያልፋችሁ መንግስት ደርሶ ወደ ፍርድ ቤት መጣችሁ፣ ሰዎቹ ተከሱ። ዛሬ አሁን ትዕዛዝ ተሰጥቷል እንድትገቡ፣ በቅርብ ጊዜ ትገባላችሁ። ሌሎቹንም ምከሩ። እመክራለን ለፈጣሪ ብቻ ከዚያ ውጠና እመክራለሁ። ባለበት በሃይማኖት በሚገባበት ቸርች የሚሆን መስጊድ የሚሆን ያለበት የቀበሌ ስብሰባ የወጣቶች ሊኖር ይችላል። እዛ ቆሜን አስተምራለሁ። ያየሁትን መንገር ግድ ነው። ለምን ሳወቅ ገብቶ ነው የሚሞተው? ሳወቅ ገብቶ ነው የሚከሰው? እያወቀ በደል ላይ የሚገባ ሰው የለም። ስለዚህ እኔ ለብዙ ሰው መልእክቴን አስተላልፋለሁ። አመሰግናለሁ። ለሌሎቹም ወደ ፖሊስ ስቴሽን ስትመለስ ትነግራለህ፣ ትእዛዝ እንዳገኛችሁ ማለት ነው። እሺ፣ ትነግራለህ። አመሰግናለሁ።